ውበትንና ሳቢነትን የሚጠላ እንደሌለ ይታወቃል። ውብና ሳቢ እንዲሆኑ የሚፈልጉ ከሆነ ይህ 7 ነጥብ እጅግ በጣም ይጠቅሞታል። ዝርዝሩን እስከ መጨረሻ እንዲያዳምጡኝ ተጋብዘዋል። ኤርሚ ዘኢትዮጵያ ዩቲዩብ ቻናል ላይ የመጣችሁት አዳዲስ ሆናችሁ የመጣችሁ ሰብስክራይብ አድርጋችሁ የደውሉን ምልክት በመጫን ቤተሰብ እንድትሆኑ ፍቅር ባለበት አክብሮት ተጠይቃችኋል። የደውሉን ምልክት መጫንም እንዲሁ ሁሌ ቪዲዮ ወደ እናንተ እንዲመጣ ያግዛችኋል። ስለዚህ በተፈጥሯዊ ውበታችሁ ወደ እናንተ እንዲመለስ ሳቢና ማራኪ ገጽ እንዲኖራችሁ ያደርጋል። 7 ነጥብ አለ እንመለከታለን። እነሱን አብራችሁኝ ሁኑ። መልካሙን ብቻ እናጋራለን። ኤርሚ ኢትዮጵያ። የተፈጥሮ ውበታችሁ ከራሳችሁ ጋር እንዲሆን ካሰባችሁ እጅግ በጣም የሚጠቅሙ 7 ነጥቦችን ከላይ እንዳልኳችሁ እንመለከታለን። ይህ የተፈጥሮ የፊት ገጻችሁ ውበት ብቻ ሳይሆን ምቾታችሁ፣ የራስ መተማመን ስሜታችሁ ያደገ እንዲሆን ያደርግላችኋል። ስለዚህ ወደ አንደኛ ደረጃ ውበታችሁን ወደ ራሳችሁ እንዲመለስ እና ሳቢና ማራኪ እንድትሆኑ ከሚያደርጋችሁ አንዱ ጊዜ ወስዳችሁ በየጊዜው መታጠብ ነው። ሙሉ ገላችሁን መታጠብ እንግዲህ ቆሻሻን ያጸዳል፣ የፀጉራችሁን መፍታታት እንዲኖረው ያደርጋል፣ ላብ በላያችሁ ላይ ያለ እንዲወገድ ያደርጋል። ይህን ስታረጉ በየቀኑ ወይም በየ2 ቀኑ መጠቀማችሁን አትዘንጉ። ይህ ስታረጉ ፀጉራችሁ የምትጠቀሙት ሻምፖ ወይም ኮንዲሽነር በፀጉራችሁ የምትጠቀሙት መሆኑን እርግጠኛ መሆን ያስፈልጋል። ይህ ማለት ምን ማለት ነው? ለፀጉራችሁ ተስማሚ የፀጉራችሁ ታይፕ የሚመጥን የሻምፖና የኮንዲሽነር አይነት መጠቀም አለባችሁ። ፀጉራችሁ ለምሳሌ በፔሮሲቲ አይነት ሎ ነው፣ ሃይ ነው፣ እነሱን ለይታችሁ አውቃችሁ የምትጠቀሙትን ሻምፖ ብትጠቀሙ ይጠቅማችኋል። ይህን ለማወቅ ከፈለጋችሁ ደግሞ ስለ ፔሮሲቲ አይነቶች ያወራውበት ቪዲዮዎች አሉ፣ ወደ ታች አስቀምጥላችኋለሁ፣ እሱን ልታዩት ትችላላችሁ። ስለዚህ እዚህ አጋጣሚ ልነግራችሁ የምፈልገው ፀጉራችሁን በሻምፖ ስትጠቀሙ ሁሌ በተደጋጋሚ በሻምፖ መጠቀም አያስፈልጋችሁም። ምክንያቱም በየቀኑ የምትጠቀሙ ከሆነ በፀጉራችሁ ላይ ያለን ወዝ ገፎ እንዲወስደው ስለሚያደርግ እያለፋችሁ ነው ሻምፖ መጠቀም ያለባችሁ። ሻምፖ በተደጋጋሚ መጠቀሙ ለፀጉራችሁ ወዝ ጠቃሚ ስላልሆነ፣ ሌላው ሁሌ ገላችሁን ወይም ሰውነታችሁን ወይ አካላችሁን ከታጠባችሁ በኋላ ዶድራንት መቀባታችሁን መዘንጋት የለባችሁም። የላባችሁን መጠን እዛው ይዞት እንዲያቆየው ማለት ነው። በተፈጥሯዊ መንገድ ሳቢና ውብ እንዲሆኑ ከፈለጉ ሁለተኛ ማድረግ በአግባቡ የሚገባውት የፊቶን መታጠብ ነው። በየቀኑ ቀላል ይመስላል፣ ሁላችንም ፊታችን እንታጠባለን ብለን እናስባለን። ግን መታጠብ ማለት በአግባቡ መታጠብ ማለት መቻል ነው። ይህ መታጠብ ቆሻሻን ማጽዳት እንዲሁም በፊት ላይ የበዙ ወዞችን እንዲጸዱ ያደርግልናል። በዚህ አጋጣሚ ፊታችሁ በጣም ወዛም ለሆናችሁ ሰዎች መጠቀም ያለባችሁ ኦይል ፍሪ ፌስ ዎሽ የሚባል ብትጠቀሙ እጅግ ይጠቅማችኋል። ፊታችሁ ቡግር የበዛበት ከሆነ ደግሞ በምትጠቀሙት መታጠቢያ ውስጥ ሴሉሊክ አሲድ የሚባል ቢኖርበት እጅግ ጠቃሚ የሆነ ውጤትን ታገኙበታላችሁ። ደረቅ ከሆነ ደግሞ ቅባታማ የሆኑ መታጠቢያዎችን መጠቀም አስፈላጊ ነው። ከዛ ባሻገር ወዛምና ደረቅ የተቀላቀለበት ፊት ላለው ሰው ጄሊ የሆነ ማጽጃዎች አሉ። እነሱን ብትጠቀሙ ለፊታችሁ ፍቱን የሆነ ነገርን ታገኛላችሁ። አሁንም በድጋሚ ውበታችሁ የተፈጥሮ እንዲመለስ እና ሳቢ እንዲሆኑ የምትፈልጉ ከሆነ በሶስተኛ በየጊዜው ማድረግ ያለባችሁ ማለስለሻ መጠቀም መቻል አለባችሁ። ይህ ማለት ሞይስቸራይዝድ ማድረግ መቻል አለባችሁ። ሰውነታችሁን ማለስለስ ቆዳችሁ እርጥበቱን የጠበቀ የለሰለሰ የፈካ እንዲሆን ያግዛችኋል። ለማለስለሻ የምትጠቀሙት ምርቶችን በጣም መጠንቀቅ ያስፈልጋል። በውስጣቸው የኬሚካል ክምችታቸው ምን አይነት ነው? ሽታ የሌላቸው፣ የበዛ ሽታ የሌላቸው፣ ፐርፊውም አይነት ሽታ ያላቸው ቆዳችሁ ሊጎዳባችሁ ስለሚችል እነዚህን መጠንቀቅ ያስፈልጋችኋል። ለምሳሌ ግን በውስጣቸው ቢኖር የሚጠቀመው ግሪሲሊን እና ሎሬሲክ አሲድ የመሳሰሉ አይነት ንጥረ ነገር ውስጣቸው ቢኖር እጅግ ይጠቅማችኋል። ስለዚህ እነሱን ያለባቸውን ነገር ብትጠቀሙ ጠቃሚ ነገርን ታገኛላችሁ። የተፈጥሮ ውበታችሁን ለማጉላት የምትጠቀሙበት አራተኛ የማካፍላችሁ ነገር ጥርሳችሁን ማጠብ እንዲሁም ብረሽ ማድረግ እና ፍሎስ ማድረግ ማለት ነው።
የጸዳ ነጭ ጥርስ ፈገግታ ያለምንም ጥርጣሬ ከውስጥ ውበትን ያወጣል። ታዲያ ለዚህ ውበታችንን ለመጠበቅ የሚያገለግለን በየቀኑ ጥርሳችንን 2 ማጠብ ያስፈልገናል። በአማካኝ 2 ደቂቃ አንድ ሰው ጧትም ማታም ጊዜ ሰጥቶ በደንብ ሊያጸዳ ይገባል። ፍሎስ ማድረግ አለበት። በገመድ ከውስጥ ያሉትን ቆሻሻዎች እንዲወጡ ማድረግ አለበት ማለት ነው። ከዛ ባሻገር አቅሙና ፍላጎቱ ኖራችሁ የአፍ ማጠቢያ ብትጠቀሙ አፋችሁ ውስጥ ያለውን ጀርም ትገሉበታላችሁ። ከዛ ባሻገር የአፋችሁ እስትንፋስ ወይ ደግሞ ሽታ በጣም ፍሬሽ የሆነ እና ጥሩ የሆነ የአፍ ጠረን እንዲኖራችሁ ያግዛችኋል። 5ኛ ኤክስፎሌት ማድረግና ሞይስቸራይዝድ ብታረጉ በተፈጥሮ ውበታችሁን ማጉላት ትችላላችሁ፣ ሌላ ተጨማሪ ነገር ሳታረጉ። ይህ ማለት የሞቱ ህዋሶችን በእጃችሁና በእግራችሁ ላይ ያሉትን ማስወገድ አለባችሁ፣ እንዲሁም ማለስለስ አለባችሁ ማለት ነው። እግርና እጅ እንግዲህ በጣም ንጽህናቸው ሊጠበቅ የሚገቡ ናቸው። ውበትን ሊያጎሉ ከሚችሉ ገጾች ወይ ደግሞ የአካል ክፍሎቻችን ስለሆኑ እነዚህ ንጽህና ለመጠበቅ በተለያየ መንገድ ትችላላችሁ። አቅሙ ኖራችሁ ሜዲኪዩር ፔዲኪዩር ማድረግ ወይ በሳሎን ውስጥ ሄዳችሁ ውበት መጠበቂያ ውስጥ ማስተካከል ትችላላችሁ። በቤታችሁ ውስጥ እጃችሁን እግራችሁን ኤክስፎሌት ማድረግ ትችላላችሁ ወይ የሞቱ የሴል ህዋሶችን እንዲወገዱ ማድረግ ትችላላችሁ። ኤክስፎሌት ማድረግ ምን ማለት ነው? እንደዚህ አይነት ቪዲዮ አለኝ፣ አሁንም ታች ሄዳችሁ ብታዩት ደስ ይለኛል። ከዛ ባሻገር ይሄን ካረጋችሁ በኋላ ክሬም መጠቀም አለባችሁ ወይም ማለስለሻ መጠቀማችሁን አዘንጉ። ካደረቃችሁ በኋላ በቤት ውስጥ ዋክስ ማድረግ ትችላላችሁ። ኤክስፎሌት እንደምታደርጉት ዋክስ ማድረግ ትችላላችሁ። እጃችሁና እግራችሁ ለስላሳና ያማረ ውብ እንዲሆን ያግዛችኋል ማለት ነው። በ6ኛ እማካፍላችሁ የተፈጥሮ ውበታችሁን ለማጉላት የሚያግዛችሁ ሁሌም ከንፈራችሁ ለስላሳ እንዲሆን ከሚያደርጉ ነገሮች የድርቀት፣ የመሻከር፣ የመለስለስ አይነት ስሜቶችን ከላያችሁ ላይ እንዲወገድ ለስላሳ እንዲሆንላችሁ ከፈለጋችሁ ከንፈራችሁን ማለስለሻ መጠቀም ወይ ደግሞ ቻፕስቲክ። ይህ ቻፕስቲክ የኬሚካል ኮንቴንቱና ቶሎ የማያደርቅ ፍላጎት የማይጨምር መሆኑን እርግጠኛ ሆናችሁ ይህን ደግሞ ማድረግ ካልቻላችሁ በቤታችሁ ውስጥ በተለያየ መንገድ ከቫዝሊን ጀምሮ ከማር ጀምሮ እያለሰለሳችሁ የምትጠቀሙበት አለ። እሱን በመጠቀም የከንፈራችሁ ልስላሴ ውብ እንዲሆን ማድረግ ትችላላችሁ። ይሄን በየቀኑ የምታደርጉ ከሆነ ተፈጥሯዊ ውበታችሁ የጎላ እንዲሆን ያደርጋል፣ ሌላ ተጨማሪ ውበት በላያችሁ ላይ ሳትጨምሩ። በ7ኛ ማካፍላችሁ ፀሐይ መከላከያ እጅግ በጣም ወሳኝ ነገር ነው ውበትን ለመጠበቅ። ፀሐይ መከላከያ እንግዲህ የቆዳ መጎዳት በዩቪ አማካኝነት ወይም በአልትራቫዮሌት አማካኝነት የፀሐይ ጨረር ቆዳችን እንዲሸበሸብ የማድረግና የፀሐይ ጉዳት እንዲመጣበት ማድረግ ይችላል። ስለዚህ ይሄ ጉዳት በላያችን ላይ እንዳይከሰት የሰንስክሪን ወይ ደግሞ የፀሐይ መከላከያ መቀባቱ ወሳኝ ነገር ነው። ቆዳችን ጥሩ ሆኖ እንዲቀጥል ያደርግልናል። ስለዚህ እነዚህ 7 ነጥቦች የምትጠቀሙ ሌላ ከተፈጥሮ ውጪ የሆኑ ነገሮችን ሳትጠቀሙ ተፈጥሯዊ ውብ እና ሳቢ የሆነ ማራኪ መልክ እንዲኖራችሁ ወይም ገጽ እንዲኖራችሁ ያግዛችኋል። እንዴት አገኛችሁት? ይህን አስተያየታችሁን ሐሳባችሁን በግልጽነት ከታች በኮሜንት ሴክሽን ላይ ያላችሁን ነገር ብታካፍሉኝ እጅግ በጣም ደስ ይለኛል። አዳዲስ የሆናችሁ ሰብስክራይብ አድርጋችሁ የደውሉን ምልክት በመጫን ቤተሰብ እንድትሆኑ በፍቅር በአክብሮት ጋብዣችኋለሁ። ለጓደኞቻችሁ አካፍሏቸው ይድረሳቸው። እንዲሁም ቪዲዮውን ላይክ እንድታደርጉት ተጠየቃችሁ። የነበረን ጊዜ ይሄ ነበረ። ይጠቅማችኋል ብዬ አካፈልኳችሁ። የዛሬው አበቃ። ሰላም ለእናንተ ይሁን። ሰላም ሁኑ። ቻው።